በሃላባ ዞን ዌር አውረዳ የላይሌንዳ ቀበሌና አካባቢው ነዋሪዎች ከፍተኛ በሆነ በንጹህ መጠጥዋ እጥረት ችግር ምክንያት ለዘመናት ሲሰቃዩ ነበር የችግሩን አሳሳቢነት የተረዳው የኢትዮጵያ ወንጌላዊት ቤተ ክርስቲያን ምካን ኢየሱስ የልማትና ማህበራዊ አገልግሎት ኮሚሽን በ24 ሚሊዮን ብር ወጪ ለአካባቢው ማህበረሰብ የንጹህ መጠጥ ውሃ ገንብቶ አስረክቧል በዚህም የአካባቢውን ማህበረሰብ የንጹህ መጠጥ ውሃ ችግር በመቅረፍ ተጠቃሚ እንዲሆኑ አስችሏቸዋል ከአካባቢው ነዋሪዎች መካከል ወይዘሮ ባይዳ ና ወጣት አብዱል ፈታ ከዚህ በፊት የንጹ መጠጥ ጠዋ ፈለጋ ከ12 ኪሎ ሜትር በላይ ይጓዙ እንደነበረ ለጣቢያችን ገልጸዋል አሁን ላይ ዋንኛው ችግራችን ተቀርፎልናለን ብለዋል ውሃ ችግር እኮ በጣም ነው ውሃ ችግር ልጆቻችን ተቸግረው ለትምህርትም አነስትም ለትምህርት አትሄዱ ብለን ነው ለውሃ መላክ ጋሪ ያለው በጋሪ ነው የሚሄደው የሌለው እኮ ብር ከፍሎ ለጋሪ ለጀርካና ከፍሎ ነው ገዝቶ ጭኖ ያመጣል አልሐምዱሊላ አሁን ከራሳችን ከቤት አሁን አግኝተን አላሃ ይስጣችሁ እና ውጪ እያደርን ሌላ ከተማ ሄደን ሌላ ቀበሌ ውስጥ እያወጣን ውሃ እናመጣለን እያን ውጪ እያደረን አሁን ያው በቀበሌያችን በጥሩ ደረጃ ወጥቶ እዚሁ ጋ በመገኛቱ ልጆቻችን ወደ ትምህርት ቤት በጥሩ ሁኔታ ቁርሳቸውን አርጎ ወደ ትምህርት ቤት አሁን እያሄዱ ነው ከብዙ ችግር አሁን ዲነናል ፕሮጀክቱ የማህበረሰቡን የጤና ሁኔታ በማሳሳል ላይ እየሰራ እንደሚገኝ የጠቁሙት የኢትዮጵያ ወንጌላዊት ቤተ ክርስቲያን መካን ኢየሱስ የልማትና ማህበራዊ አገልግሎት ኮሚሽን የአምብሪቾ ብላቴ ሲኖዶስ የቅርንጫፍ ጽፈት ቤት ዳይሬክተር አቶ ፈቅሮ ኤርጋዶ ናቸው ሁለት የውስጥ አላማዎችን አንግቦ የሚሰራ ነው አንደኛው ንጹህ የመጠጥ ውሃን ማስፋፋትና ለሰዎች ተደራሽ ማድረግ ነው ሁለተኛው የአካባቢና የቤት ንጽና ላይ ሰዎችን ንቃታ ይልና ማሳደግ ነው ንጹ ውሃን ለማቅረብ አምሳ ሜትር ኪቢክ የሆነ አንድ ትልቅ ሪዘርቨር ተሰርቶ ፊታችሁ ተመርቆ አይታችኋል ስድስት ቦኖችን በስድስት አካባቢዎች ሁለት የውሃ ቦኖችን በትምህርት ቤት ለወንድና ለሴት ልጆች ብለን በሰረን ከሽንት ቤት አገናኝተን የሰራን አለ የውሃ ፕሮጀክቱን መርቀው አገልግሎት ያስጀምሩት የሃላባ ዞን የመንግስት ዋና ተጠሪ አቶ መሐመድ ከማል ኑርዬ በዞኑ ከፍተኛ የሆነ የንጹህ መጠጠዋ ጥረት ስለመኖሩ ገልጸው ችግሩን ለመቅረፍ ቤተ ክርስቲያኒቷ ላደረገችው መልካም ስራ አመስግነዋል እንደ ሃላባ ዞን ሁሌም ደጋግመ የምናነሰው ካሉን መሰረተ ልማቶች ና ከማህበራዊ ችግሮች ሁሉ ትልቁ ችግር የውሃ ችግር ነው ውሃን ፍለጋ እናቶቻችን ረዥም ጉዞ የሚጓዙበት ተማሪዎቻችን ረዥም ጉዞ የሚጓዙበት በዚህ ምክንያት በተለይ ደግሞ ሴት ይሂት ተማሪዎቻችን ከትምህርት ገበታቸው ውጭ የሚሆኑበት ሁኔታ ነው ያለው ይህን ችግር ደግሞ በመረዳት ተባብረን ከሰረን ከተደጋገፍን ከችግር ማውጣት እንችላለን መርህ። መካኔሱስ ቤተክርስቲያን ና ማኔጅመንት አካላቶቻችሁ አንድ ላይ ሆናችሁ የህላባን ውሃ ችግር መጋራት አለብን በምል አቅዳችሁ እኔ በህላባ ዞን ስም እና በራሴ ስም ሊያመሰግናቸው ፈልጋለሁ አመሰግናለሁ በኢትዮጵያ መካኒ ኢየሱስ ቤተ ክርስቲያን የአንበሪቾ ብላቴ ሲኖዶስ ፕሬዝዳንት ቄሳ መቶ ሀቢቦ በኩላቸው የአካባቢው የነጹ መጠጥ ውሃ ችግር ተቀርፎ በማየታቸው ደስተኛ መሆናቸውን ጠቁመዋል በሌ ላይ ያሉ ኢቶቻችን እናቶቻችን ወደ ቁሊቶ ከተማ ሄደው ለዋ ወረፋ ከመቆም ልጆች በጊዜ ገብተው ትምህርት ቤት እንድማሩ ዋ እዚህ ተቀድቶ ሰው እዚህ በተረጋጋ ሁኔታ ይህንም ፕሮግራም መካፈል መቻሉ ለእኛ ትልቅ ድል ነው እና በጣም ደስ ብሎናል በምርቃት ፕሮግራሙ ላይ ተገኝተው መልእክት ያስተላለፉት በኢትዮጵያ ወንጌላዊት ቤተ ክርስቲያን መካን ኢየሱስ የልማትና ማህበራዊ አገልግሎት ኮሚሽን የፕሮግራሞች ዳይሬክተር አቶ ቢቄል አበያ ቤተ ክርስቲያኒቷ ለሰው ልጆች ሁሉ ያለመድሎ በሚቻላት መጠን ድጋፏን እያደረገች እንደምትገኝ ገልጸዋል ይሄን ስራ ስንሰራ ሰውን በሃይማኖቱ በዘሩ በፖለቲካ ሳን ሳንለይ ለሁሉም የሰው ልጅ ማድረግ የሚገባንን የምናደርግ ሰውን ማዕከል ያደረገ ሁለንተናዊ አገልግሎት የሚል መርህ የሚከተል የቤተ ክርስቲያን የልማት አገልግሎት አካል ነው አላባ ትልቅ የውሃ ጥረት ያለበት ከተማ ነው እንደ ዞንም በጣም ትልቅ የውሃ ችግር ያለበት ነው አንድ ውሃ ለመቅዳት ተሰልፎ የነበረው ወደ 23 መቶ የሚሆኑ ብዙ አህያዎች የሰው ጠዋት ወጥቶ ማታ የሚገባበትን ሲያዩ ከዚህ በላይ ሰው መርዳት ካለብን ከዚህ በላይ ሊረዳ የሚገባ ህዝብ የለም ብለው ጀመሩ ስራው በጣም በጥሩ ሁኔታ ተሰርቶ አምና የተመረቀውን ታውቃላችሁ ሁለት ቀበሌዎች ላይ ከዛ ደግሞ ቀጥሎ ይሄኛው ቀበሌ ላይ እየተሰራ ነው